سلام ليناتش ودي برنامجنا تكتاتيوش تزاري زنلاتش ويكرمنو بكواتارو عالم وانشاستن ناكي قوزو سلا درقوت جملة فتسامي سلا تغنانيوت يارينتينا بيهراي بودننا يفرنساي بيهراي بودن سلا تملكته ارس برس غنمينو تاتشو من يمسلا دي ملاون لما يت الموكرالن انديوم تاريكاتشون بتوسنا منقر لما يت الموكرالن تودو تالاتشو لايك شير انديوم سابسكرايب አረጋጁን አጥርፉ የደወላን መልከ ተጫኑልን አብራችሁን ቆዩ የአርጀንቲና ብሔራዊ ቡድንን በመብራት ለኳታር ዓለም ዋንጫ ፍጻሜ ያደረሳት አስልጣኝ ሊዮኔል ስካሎኒ በመባል ይጠራል የ44 ዓመት ጎልማሳ ሲሆን የአርጀንቲና ብሔራዊ ቡድንን ቲም የተረከበው በ2018 በራሽያ ዓለም ዋንጫ በጊዜ የአርጀንቲና ብሔራዊ ቡድን በመሰናበቷ ነው በዚሁም በ2018 በኖቬምበር ወር አስልጣኝነት ሚናውን ተረክቧል አስልጣኝ ሊዮኔል ስካሎኒ በ2021 ኮፓ አሜሪካ ፍጻሜ ብራዚልን በማሸነፍ አሳክቷል የአርጀንቲና ብሔራዊ ቡድን በሊዮኔል ስካሎኒ የተመራ 37 ጨዋታ በማሸነፍ በ14 ጨዋታ አቻ በመውጣት በ5 ጨዋታ ተሸንፏል የፈረንሳይ ብሔራዊ ቡድን እየመራ ለኳታር ዓለም ዋንጫ ፍጻሜ ያደረሳት አሰልጣኝ ዲዲዬ ዴሾ በመባል ይጠራል። የ54 ዓመት አዛውንት ሲሆን የፈረንሳይ ብሔራዊ ቡድንን ማሰልጠን የጀመረው በ2012 ዓመተ ምህረት ጀምሮ ነው። የፈረንሳይ ብሔራዊ ቡድን በዲዲዬ ዴሾ ስር በ2016 የዩፋ የአውሮፓ ዋንጫን ሁለተኛ ሆኖ ጨርሷል። በ2018 የራሽያ ዓለም ዋንጫ አሳክቷል። በ2020 21 የዩፋ ናሽናል ሊግን አሳክቷል የፈረንሳይ ብሔራዊ ቡድን በዲዲዬ ዴሾ ስር 89 ጨዋታ አሸንፏል 29 ጨዋታ አቻ ወጥቷል 22 ጨዋታ ተሸንፏል የአርጀንቲና ብሔራዊ ቡድን በኒክኔም ወይም በቅጽል ስሙ አልቢ ሴሌስቲ በመባል ይታወቃል ይህም ዋይት ብሉ ወይም ነጭ ሰማያዊ እንደማለት ነው የፈረንሳይ ብሔራዊ ቡድን ደግሞ ላስ ብሉ በመባል ይጠራል ይሄው ማለት ዘ ብሉስ ወይም ሰማያዊዎቹ እንደማለት ነው አርጀንቲና ብሔራዊ ቡድን ሀገሩ ላይ የሚጫወት ከሆነ የሚጫወትበት ስታዲየም ስታዲዮ ሞኑሜንታል በመባል ይጠራል ይሄው ስታዲየም በዋና ከተማው በቦነስ አይረስ ነው የሚገኘው የሀገሩቱም ትልቁ ክለብ ሪቨር ፕሌት እንደራሱ ሜዳ አርጎ ይጫወትበታል ስታዲየሙም 7054 ሰዎችን የሚያዳቅም አለው የፈረንሳይ ብሔራዊ ቡድን ደሞ ሀገሩ ላይ የሚጫወት ቆነ የሚጫወትበት ስታዲየም ስታዲዮ ዲ ፍራንስ በመባል ይታወቃል ሴንት ዴኒስ ነው የሚገኘው በኖርዝ ፓሪስ ማንኛውም የሆነ የፈረንሳይ ክለብ እዛ ሜዳ ላይ አይጫወትም 81500 ደጋፊዎችን የሚያዳቅም አለው በኳታሩ ዓለም ዋንጫ ደምቆ የታዩት የአርጀንቲና ብሔራዊ ቡድንና የፈረንሳይ ብሔራዊ ቡድን በታሪካቸው ሁለት ሁለቴ የዓለም ዋንጫን አሳክተዋል። የአርጀንቲና ብሔራዊ ቡድን በ1978 ዓመተ ምህረትና በ1986 ዓመተ ምህረት የዓለም ዋንጫን አሳክቷል። የፈረንሳይ ብሔራዊ ቡድን ደግሞ በ1998 ዓመተ ምህረትና በ2018 የዓለም ዋንጫን አሳክቷል። ሁለቱም ሁለት ሁለት ጊዜ የዓለም ዋንጫን አሳክቷል። የፈረንሳይ ብሔራዊ ቡድንና የአርጀንቲና ብሔራዊ ቡድን ሄድ ቱ ሄድ ወይም እርስ በርስ ግንኙነታቸውን ለማየት ብንሞክር ከ1930 ጀምሮ ግንኙነታቸው ይጀምራል። የፈረንሳይ ብሔራዊ ቡድንና የአርጀንቲና ብሔራዊ ቡድን 12 ጊዜ ሲገናኙ የአርጀንቲና ብሔራዊ ቡድን የበላይነት አለው። 6 ጊዜ ሲያሸንፍ 3 ጊዜ የፈረንሳይ ብሔራዊ ቡድን አሸንፏል 3 ጊዜ አቻ ተለያይቷል በመጨረሻ ግንኙነታቸው የማይረሳው በራሽያው የዓለም ዋንጫ ላይ 16 ጥሎ ማለፍ ላይ ተገናኝተው ነበር የፈረንሳይ ብሔራዊ ቡድን የአርጀንቲና ብሔራዊ ቡድን 4 ለ3 በማሸነፍ 8ቱን ተከላክሏል በጨዋታውም ለፈረንሳይ ብሔራዊ ቡድን አንቶን ግሪዝማን አንድ ጎል ፓቫር አንድ ጎል ክሊያም ኢምባፔ ሁለት ጎል አስቆጥሮላቸዋል አርጀንቲና ብሔራዊ ቡድን ከመሸነፍ ያላዳኑትን ሶስት ጎሎች ያስቆጠሩት ዲማሪያ ሜርካንዶና አጉዮሮ ናቸው
በኳታሩ ዓለም ዋንጫ ፍጻሜ የፈረንሳይ ብሔራዊ ቡድን የአርጀንቲና ብሔራዊ ቡድን አሸንፎ ዋንጫውን የሚያሳካ ከሆነ የብራዚል ብሔራዊ ቡድንን ታሪክ ይጋራል። ይሁን የብራዚል ብሔራዊ ቡድን ብቸኛው የዓለማችን ብሔራዊ ቡድን ነው በተከታታይ ዓለም ዋንጫን ያሳካ በ1958 ዓ.ም.እና በ1962 ዓ.ም. በ2018 የራሻውን ዓለም ዋንጫ እንዳሳካች ታውቃለ የፈረንሳይ ብሔራዊ ቡድን ክሮሻ ብሔራዊ ቡድን 4-2 በማሸነፍ የዘንድሮን የኳታር ዓለም ዋንጫ መታሰካ ከሆነ ከብራዚል እኩል ተከታታይ ዓለም ዋንጫን አነሳች ሀገር ሁለተኛዋ ትሆናለች። የአርጀንቲና ብሔራዊ ቡድንና የፈረንሳይ ብሔራዊ ቡድን በኳታር ዓለም ዋንጫ ፍጻሜ ላይ እንደደረሱ ይታወቃል። የአርጀንቲና ብሔራዊ ቡድንና የፈረንሳይ ብሔራዊ ቡድን ለፍጻሜ ከመቅረባቸው በፊት የነበራቸውን ጉዞ ለማየት እንሞክር። የአርጀንቲና ብሔራዊ ቡድን በግሩፕ ሲ ስር ሲደለደል የፈረንሳይ ብሔራዊ ቡድን በግሩፕ ዲ ስር ነበር የተደለደለው። የአርጀንቲና ብሔራዊ ቡድን ከሳውዲ አረቢያ፣ ከሜክሲኮ፣ ከፖላንድ ጋር ነበር የተመደበው። የፈረንሳይ ብሔራዊ ቡድን ደግሞ ከአውስትራሊያ፣ ከዴንማርክና ከቱኒዚያ አቻዎቹ ጋር ነበር የተደለደለው። የአርጀንቲና ብሔራዊ ቡድን በመጀመሪያው ጨዋታ 2-1 በሳውዲ አረቢያ ተሸንፏል። በሁለተኛውም ጨዋታ የሜክሲኮ ብሔራዊ ቡድንን 2-0 በማሸነፍ ቀጠለ። በሶስተኛውም ጨዋታ የፖላንድ ብሔራዊ ቡድንን በድጋሚ 2-0 በማሸነፍ ወደ ጥሎ ማለፉ ተሸጋገረ። ወደ ጥሎ ማለፉም ከተሸጋገረ በኋላ የአውስትራሊያ ብሔራዊ ቡድንን 2-1 በማሸነፍ ወደ ኳርተር ፋይናል ወይም ወደ ሩብ ፍጻሜ ተሸጋግሯል። በሩብ ፍጻሜው የኒዘርላንድ ብሔራዊ ቡድን ጋር 2-2 ተለያይቶ በመለያ ፍጹም ቅጣት ምት 4-3 የአርጀንቲና ብሔራዊ ቡድን ኒዘርላንድ ብሔራዊ ቡድን በማሸነፍ ወደ ሰሚ ፋይናል ወይም ወደ ግማሽ ፍጻሜ ተሸጋግሯል። በግማሽ ፍጻሜውም የክሮሻ ብሔራዊ ቡድን በቀላሉ 3-0 አሸንፎ ለፍጻሜ ደርሷል። የፈረንሳይ ብሔራዊ ቡድንም በመጀመሪያው ጨዋታ የአውስትራሊያ ብሔራዊ ቡድንን 4-1 በማሸነፍ ጀምሯል። በሁለተኛውም ጨዋታ የዴንማርክ ብሔራዊ ቡድን 2-1 በማሸነፍ ቀጥሏል። በሶስተኛው ጨዋታውም በቱኒዚያ አቻው 1-0 በመሸነፍ ወደ 16ቱ ጥሎ ማለፍ ተሸጋግሮ የፖላንድ ብሔራዊ ቡድንን 3-1 በሆነ ውጤት በማሸነፍ ወደ ኳርተር ፋይናል ወይም ወደ ሩብ ፍጻሜ ተሻግሯል። በሩብ ፍጻሜውም የእንግሊዝ ብሔራዊ ቡድንን 2-1 በማሸነፍ ወደ ሰሚ ፋይናል ወይም ወደ ግማሽ ፍጻሜ ተሻግሯል። በግማሽ ፍጻሜውም የሞሮኮ ብሔራዊ ቡድንን 2-0 በማሸነፍ ለፍጻሜ ከአርጀንቲና ብሔራዊ ቡድን ጋር ቀርቧል። ሁለቱም ብሔራዊ ቡድኖች የአርጀንቲና ብሔራዊ ቡድንም የፈረንሳይ ብሔራዊ ቡድንም በኳታር ዓለም ዋንጫ ከፍተኛ ጎል አስቆጣሪ ብሔራዊ ቡድኖች ናቸው። የፈረንሳይ ብሔራዊ ቡድን 13 ጎል ሲያስቆጥር የአርጀንቲና ብሔራዊ ቡድን 12 ጎል አስቆጥሯል። በኳታሩ ዓለም ዋንጫ ፍጻሜ የአርጀንቲና ብሔራዊ ቡድንና የፈረንሳይ ብሔራዊ ቡድን ከማፋጠጡ ባሻገር የወርቅ ጫማውን ማን ይወስዳል የሚለው ጥያቄ የብዙዎች ጉጉት ሆኗል። ኪላም ኤምባፔና ሊዮነል አንድረስ ሜሲ በበላይነት ተፋጠዋል። ሁለቱም የፓሪስ ሴንት ጀርመን የፊት መስመር አጥቂ እንደሆኑ ይታወቃል። በሁለተኛ ደረጃ የወርቅ ጫማውን ይወስዳል ተብሎ ከመጠበቁት መካከል የአርጀንቲና ብሔራዊ ቡድን ተጫዋች የሆነው ጁሊያን አልቫሬዝ እና የፈረንሳይ ብሔራዊ ቡድን አጥቂ ኦሊቬር ዢሩ ነው። ኦሊቬር ዢሩ እና ጁሊያን አልቫሬዝ 4-4 ጎል አላቸው። እንዲሁም የፈረንሳይ ብሔራዊ ቡድን አጥቂ የሆነው ኪላም ኤምባፔ በግሉ 5 ጎል አለው። ሊዮነል አንድረስ ሜሲ የአርጀንቲና ብሔራዊ ቡድን ወሳኝ ተጫዋች እሱም 5 ጎል አለው። የፈረንሳይ ብሔራዊ ቡድን እና የአርጀንቲና ብሔራዊ ቡድን ተጠባቂ ጨዋታ የሚደረግበት ሰዓት 6 PM በኳታር ሎካል ታይም አቆጣጠር። የፈረንሳይ ብሔራዊ ቡድን ከሚጠበቁ ተጫዋቾች መካከል ኪላም ኤምባፔ፣ ኦሊቬ ዢሩ፣ አንቶን ግሪዝማን አጥቂ ናቸው። እንዲሁም ሁጎ ሎሬስ ግብ ጠባቂ ነው፣ እሱም ተጠባቂ ተጫዋች ነው። በአርጀንቲና ብሔራዊ በኩል ተጠባቂ ተጫዋች እንደምታወቀው ሊዮነል አንድረስ ሜሲ፣ ጁሊያን አልቫሬስ፣ አንግል ዲማሪያ እና ኢማኒያሎ ማርቲኔዝ በግብ ጠባቂ በኩል ነው። እንግዲህ ለሁለቱም ደጋፊዎች መልካም ምኞታችንን እየገለጽን እኛ ከሆዲው መልካም ጨዋታ ብለናል። ቻው። ለዛሬ ይዘንላችሁ የመጣ ነው ይህንን ይመስላል።
ሀሳብ አስተያየት ካላችሁ እንደተለመደው ኮሜንት ላይ በድጋሚ እንድታስቀምጡልን እንጠይቃለን። ላይክ ሼር ማድረጋችሁን አትርሱ። እንዲሁም ሰብስክራይብ አድርጉልን። የደወሉን መልእክት ተጫኑልን። በቀጣይ በሌላ የስፖርት መረጃ እስክንገናኝ ሰላም ቆዩን።